በትምህርት ሚኒስቴር በኩል ከሰሞኑ ከተለቀቁ ዋና ዋና መረጃዎች ወደ እናንተ ጠቃሚ ያልነውን ያሰብነውን በዚህ ቪዲዮ እናደርሳለን። ሰላም ክቡራን የቻናላችን ቤተሰቦች፣ ዘንድሮ እንግዲህ በተፈተኑት በመውጫ ፈተና በ22 የግል ከፍተኛ ትምህርት ተቋማት አንድም ተማሪ አለማለፉን በዚሁ በያዝነው ሳምንት ትምህርት ሚኒስቴር ማሳወቁ የሚዘነጋ አይደለም። የግል የከፍተኛ ተቋማት በ2016 ዓ ም የመውጫ ፈተና ከስፈተኗቸው ተማሪዎች መካከል ያሳለፉት 13 በመቶ ወይም ደግሞ 13%ቱን ብቻ እንደሆነ ተነግሯል። የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ከስፈተኗቸው ተማሪዎች 58 በመቶ አሳልፈዋል ተብሏል። 202 የግል ከፍተኛ ትምህርት ተቋማት በዘንድሮ የመውጫ ፈተና ተማሪዎቻቸውን ቢያስፈትኑም 22ቶቹ ምንም ተማሪ ማሳለፍ እንዳልቻሉ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ አሳውቀዋል ማለት ነው። ይሄም እንግዲህ ከሰሞኑ ትምህርት ሚኒስቴር የለቀቀው እጅግ አስገራሚ የነበረው መረጃ ነው ማለት ነው። ሌላው መረጃ እና በጣም አነጋጋሪ የነበረው ከመጪው ዓመት ጀምሮ የግል ዩኒቨርሲቲዎች እና ኮሌጆች ዲግሪ በማሳተም ለተማሪዎቻቸው መስጠት አይችሉም ተባለ። ይሄ ምን ማለት ነው? ከመጪው ዓመት ጀምሮ ማለትም ከ2017 ጀምሮ ማንኛውም በግል የሚማር ተማሪ ከዛ ከተማረበት ተቋም ዲግሪውን መጨረስ አይችልም። ትምህርቱን ቢጨርስም የመውጫ ፈተና ቢፈተንም ምንም ሁሉንም ነገር ከነሱ ጋር ቢጨርስም የክፍያውንም ጉዳይ እዛው ጨርሶ፣ ነገር ግን ዲግሪ የሚሰጠው ከትምህርት ሚኒስቴር በኩል ነው ማለት ነው። ይሄ እንግዲህ በግል ዩኒቨርሲቲዎች እና ኮሌጆች የተማሩ ተማሪዎች ዲግሪ የሚታተምላቸው በትምህርት ሚኒስቴር በኩል እንደሆነም ተነግሯል። ይህንን ያሉት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ራሳቸው ናቸው። ከሚቀጥለው ዓመት ጀምሮ የግል ዩኒቨርሲቲዎችና ኮሌጆች ለሚያስተምሯቸው ተማሪዎች ዲግሪ በራሳቸው ማተም እንዲያቆሙ የተናገሩት ሚኒስትሩ ትምህርት ሚኒስቴር የተማሪዎቹን ዲግሪ የማተም ስራ ራሱ እንደሚሰራ ጠቁሟል። ፕሮፌሰሩ አያይዞም ኢትዮጵያ ውስጥ ከቀጣይ ዓመት ጀምሮ ሴኩሪቲ ፕሪንቲንግ ብለው የጠሩት አዲስ የዲግሪ ህትመት አሰራር ይጀመራል ብለዋል። ይህም ደግሞ በግል የከፍተኛ ትምህርት ተቋማት የተማሩ ተማሪዎች ዲግሪን የማተም ስልጣን ለትምህርት ሚኒስቴር ብቻ የሚሰጥ ይሆናል ማለት ነው። ይሄም እንግዲህ ሌላኛው ከሰሞኑ እጅግ መነጋገሪያ የነበረ መረጃ ነው ማለት ነው። ሌላው የትምህርት የድህረ ምረቃ ፕሮግራሞች የመግቢያ ፈተና ወይም ደግሞ ጋት የምንለው የምዝገባ ጊዜን ትምህርት ሚኒስቴር አሳውቋል። ከሐምሌ 24 ጀምሮ ትምህርት ሚኒስቴር በ2017 የትምህርት ዘመን ድህረ ምረቃ ፕሮግራሞች ለመማር ፍላጎት ላላቸው አመልካቾች የሚሰጠው የድህረ ምረቃ ፕሮግራሞች መግቢያ ፈተናው ምዝገባው ከሐምሌ 24 እስከ ነሐሴ 5 መሆኑን አሳውቋል። ስለዚህ እኛም ዲስክሪፕሽን ቦክስ ውስጥ የዚህን መመዝገቢያ ቅጹን ኦንላይን ዌብሳይቱን እናስቀምጥላችኋለን። በዛ ገብታችሁ መመዝገብ ትችላላችሁ፣ ሁለተኛ ዲግሪ መማር የምትፈልጉ ማለት ነው። ስለዚህ ትምህርት ሚኒስቴር ከለቀቃቸው እጅግ አነጋጋሪ የነበሩ መረጃዎችን ወደ እናንተ አድርሰናል ማለት ነው። የብዙ ሰው ጥያቄ ግን ትምህርት ሚኒስቴር ለግል ተቋማቱ ይህን ያህል ጫና ለምን ያደርጋል? ዲግሪ ስለምንድን ነው በራሱ አትሞ የሚሰጠው የሚል ጥያቄ በግል የምትማሩ ልጆች ሳታነሳው አትቀሩም። ለዚህ ጥያቄ በቀላሉ ምንም ከዚህ ጋር በተያያዘ የተሰጠ ማብራሪያና መግለጫ ባይኖርም ትምህርት ሚኒስቴር ይህንን የሚያደርግ ከሆነ ምንም ችግር የለውም። እናንተ በምትማሩበት ጠንክራችሁ ተምራችሁ ውጤት ትሰሩና ስትመረቁ፣ ኤግዚት ኤግዛም ስታልፉ ትምህርት ሚኒስቴር በቀላሉ ዲግሪ ይሰጣቸዋል። ይህም እንዲያውም ሀገሪቱ ላይ ዝም ብሎ የሚታተም ዲግሪ እንዳይኖርና ትምህርት ጥራቱን ለማሻሻል የሚደረግ እንደሆነ በፖዚቲቭ ተረዱት። በእናንተ ላይ ምንም አይነት የሚያመጣው ኢፌክት የለም። ግል የምትማሩ ልጆች ተረጋግታችሁ ትምህርታችሁን በአግባቡ ተከታተሉ ማለት እንፈልጋለን፣ በቻናላችን ስም ማለት ነው። ቀጣይም እንደዚህ አዳዲስ መረጃዎችን፣ ወቅታዊ ጉዳዮች ላይ ማብራሪያ፣ ጥሩ ቪዲዮ ለእናንተ ይዘን እንቀርባለን። ይህንን ቻናል ሰብስክራይብ አድርጉ፣ ይህንን ቪዲዮ ደግሞ ላይክ አድርጉ። ታንክ ሶ ማች።